የገቢና ወጭ ንግድ አስተማማኝ እንዲሆን የወደብ አማራጮች ላይ የተሰራ እንደሆነ ተገለጸ የትራንስፖርትና ሎጂስቲክስ ሚኒስቴር የስዱስ ቶር አፈጻጸም ሪፖርቱን ለከተማና መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ አቅርቧል የቋሚ ኮሚቴውን ሪፖርት የተከታተለው ዘመን በየነ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል ዘመን እንደምናለ በሪፖርት የተካተቱ ጉዳዮች ምንድን ናቸው ምን በጠንካራና ና በደካማ ጎን የተነሱ ጉዳዮች አሉ አመሰግናለሁ ለይኩን እንዴት አረፈዳችሁ ተመልካቾቻችን እንደገለጽከው በዛሬው የ የትራንስፖርት እና ሎጂስቲክስ ሚኒስቴር ለህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የስድስት ወር አፈጻጸሙን አቅርቧል እንግዲህ በዚህ የስድስት ወር አፈጻጸም በዘርፍ ውስጥ ያሉ ሁሉም በሚባል ደረጃ ጉዳዮችን ተካተው በሪፖርቱ ቀርቧል በዋናነትም በተለይ ከህዝብ ማመላለሻ ትራንስፖርት አገልግሎት ጋር ተያይዞ ያሉትን አፈጻጸሞች በቅድሚያነት አ ቀርበዋል በዚህም በተለይ በተለያዩ አካባቢዎች የሚሰጡ የህዝብ ማመላሻ ትራንስፖርቶች ህብረተሰቡን ቁጥር ባገናዘበ መልኩ እንዲሆን የተለያዩ ስራዎች እየተሰራ እንደሆነ ነው የተገለጸው ማለት ነው በዚህም በአመቱ በዚህ በግማሽ አመቱ በዚህ አገልግሎት ላይ ሰፊ ስራዎች እንደተሰሩ ተገልጿል ማለት ነው በዚህ ሁኔታ በተለይ በህዝብ ማመላለሻ ትራንስፖርት አገልግሎት የሚሰጥባቸውን መናሀሪያዎችን ደረጃቸውን የጠበቁ ለማድረግም ሰፊ ስራዎች እየተሰሩ እንደሆነ ተገልጿል በቃሊቲ አዲስ አበባ ላይ ቃሊቲን ሞዴል የሆነ መናሀሪያ ለማድረግ የተጀመረ ስራ አለ የዚህም ስራ ግንባታ እየተከናወነ እንደሚገኝ ተገልጿል ማለት ነው በሌሎች አካባቢዎችም ላይ እንደዚህ አይነት ደረጃቸውን የጠበቁ መናሀሪያዎችን ለመገንባት ና በተለይ ለአካል ጉዳተኞች ለነፍሰ ሴቶች ምቹ የሆኑ ማረፊያ ያላቸውን መናሪያዎችን ለመገንባት የትራንስፖርትና ሎጂስቲክስ ሚኒስቴር ስራ እየሰራ እንደሆነ ገልጸዋል በአዲስ አበባ ከተማ መርካቶ አካባቢ የሚገኙ ሁለት መናሪያቸውንም አለም አቀፍ ደረጃቸውን የጠበቁ ለማድረግ ጥናት ተደርጎ ከከተማ አስተዳደሩ ጋር ውይይት እየተደረገ እንደሆነም ሪፖርቱን ያቀረቡት ሚኒስትሩ ዶክተር አለሙስሜ ገልጸዋል ማለት ነው ሌላው ከመንገድ ደህንነት ጋር ተያይዞም እንደዚሁ በዚህ አመት የተሰሩ ስራዎችን ሪፖርት አቅርበዋል በመንገድ ደህንነት ዙሪያ በተለይ ባለፈው አመት ወራት ላይ የጳግሜን ቀናቶች ስያሜን ተንተርሶ ሰፊ ስራዎች የግንዛቤ ማስጠበጫ ስራዎች እየተሰሩ እንደሆነ ገልጸዋል በዚህ በግማሽ አመቱም አምስት የተለያዩ የግንዛቤ ማስጠበጫ መድረኮችን ለማካሄድ ታስቦ አምስቱንም በተሳካ ሁኔታ ማካሄድ መቻሉን እንደዚሁ ገልጸዋል ማለት ነው በተለይ በትራፊክ አደጋን ለመቀነስ እየተሰሩ ያሉ ስራዎች አሁን ላይ ውጤት እየተገኘባቸው እንደሆነ ነው የተገለጸው ምንም እንኳን የትራፊክ አደጋ ቁጥሩ እየቀነሰ ቢመጣም ኢትዮጵያ ትንሽ መኪናዎች ኖሯቸው ግን ደግሞ በርካታ የትራፊክ ከሰትበት ሀገር ናት አሁንም ይህ ቁጥር በደንብ መቀነስ እንደሚገባውና ማሻሻሎቹን ይበልጥ አጠናክሮ መቀጠል እንደሚገባም ጭምር አንስተዋል ማለት ነው ሌላው በባቡር ትራንስፖርትም እንደዚሁ በአመቱ ከፍተኛ ስራ እየተከናወነ እንደሆነ ገልጸዋል ከህዝብ አገልግሎቶችን በተጨማሪም እንደዚሁ ጭነቶችንም በማመላለስ በባቡር ትራንስፖርቱ ሰፊ አገልግሎቶች እንደተሰጡ ነው የተገለጸው በአጠቃላይ በነዚህ መሰረተ ልማቶችን ለማሻሻልም የሁለቱንም ዘርፍ ማለት ነው መሰረተ ልማት ለማሻሻሎች ሰፊ ስራዎች እየተሰሩ እንደሆነ ነው የተገለጸው የመንገዶችን ጥራት ማሻሻል አዳዲስ መንገዶችን መገንባት እንደዚሁም ደግሞ የደረቅ ወደቦችንም እንደዚሁ የማሻሻል ማሻሻልና ደረጃቸውን የማሻሻል አዳዲስ ደረቅ ወደቦችን መገንባት ስራዎች እየተከናወኑ ነው በእነዚህ ውስጥም በተለይ የሲሚንቶ ጥረት ከፍተኛ ችግር ሆኖ እንደቀጠለ ነው የገለጹት በቀጣይ ምናልባት አዳዲስ የሚገነቡት የሲሚንቶ ፋብሪካዎች ወደ ስራ ገብተው የምርት መጠኑ የሚጨምር ከሆነ እነዚህ ችግሮች ሊቀረፉ እንደሚችሉም እንደዚሁ አንስተዋል ማለት ነው ሌላው በዋናነት የተነሳው እንግዲህ ከወደብ አጠቃቀም ጋር ተያይዞ ነው እንግዲህ ኢትዮጵያ የምትጠቀማቸው የተለያዩ የወደብ አማራጮች አሉት በዋናነት ግን ኢትዮጵያ እየተጠቀመች ያለችው የጅቡቲ ወደብ ነው የጅቡቲ ወደብ 95 በመቶ የሚሆነውን ይይዛል ከታጅራ ወደብ 275 የሚሆነውን ድርሻ አለው በርበራ እንደዚሁ 178 የሚሆነውን ይይዛል የሱዳን ወደብ ደግሞ 028 የሚሆነውን ይይዛል በዋናነት የተንጠለጠለው የውጭና ገቢ ንግዱ በጅቡቲ ወደብ ላይ እንደሆነም እንደዚሁ ተነስቷል በመሆኑም እነዚህን የወደብ አማራጮችን ለማስፋት አሁንም የተለያዩ ስራዎችን እየተሰሩ እንደሆነ ነው የተገለጸው የበርበራ ወደብን ወደ ስራ ለማስገባት ቀሪ ስራዎችን ለማጠናቀቅም እየተሰራ እንደሆነ ተገልጿል ከዚህ ባሻገር የለም ወደብንም እንደዚህ ወደ ስራ ለማስገባት በቅርቡ እንቅስቃሴዎች እየተደረጉ እንደሆነ ነው የተገለጸው ይህንን ወደብ በተለይ የማዳበሪያ ጭነትን በማምጣት ለመጀመሪያ ጊዜ ወደ ስራ እንዲገባ ከግብርና ሚኒስቴር ጋር በመነጋገር ላይ እንደሆኑም ጭምር ተገልጿል ማለት ነው ከዛ በማስቀጠል ደግሞ በማዳበሪያ ጭነት የታየውን አገልግሎት በማስቀጠል ወደ እንስሳት ንግዱም እንደዚሁ ለመቀየርም በዛ አካባቢ የእንስሳት ንግዱን በሱ ወደብ ለመጠቀምም እንደሚሰራ ነው የተገለጸው በተለይ በደቡብ አካባቢ ያሉ የእንስሳት ሀብ ችን አሁን ላይ በሞጆ አድርጎ ነው ወደ ጅቡቲ እየሄደ በከፍተኛ ርቀት እየተጓዙ ነው የእንስሳት ንግዱ እየተካሄደ ያለው ግን ኳራንቲን ማቆያዎችን በለሙ አካባቢ ወደባ አካባቢ ገንብቶ በዛው ንግዱ በአቅራቢያ ባለው ወደብ እንዲገለገሉ ለማድረግም ሰፊ ስራዎች እየተሰሩ እንደሆነ ነው የተገለጸው ማለት ነው በአቪሽን ዘርፉም በተለይ በዚህ አመት የተለያዩ ባለሙያዎችን በማሰልጠን ወደ ስራ ማስገባቱን እንደዚሁ ተነስቷል የኢትዮጵያ አየር መንገድም ወደ ሀያ የሚሆኑ ሀገራት ላይ በድርሻነት የሚሰራቸው አየር መንገድ የማስተዳደር ስራዎችን እየሰራ ይገኛል የነዚህን ስራዎች የስምምነት ውል የማደስ ስራዎች በዚህ አመት ተከናውነዋል እንዲሁም ተጨማሪ አዲስ ስምምነቶችንም ማካሄደዋል የበረራ መዳረሻዎቹንም በዚህ አመት ወደ 134 ለማድረስ ነበር የታቀደው አሁን ግን ወደ አንድ ተጨማሪ ሀገር ተገኝቶ ወደ 135 የበረራ መዳረሻዎችን ማድረስ ተችሏል እንደዚሁም የበረራ ፍቃድ ያላቸው አውሮፕላኖችንም ቁጥር በዚህ አመት ዘጠኝ በመጨመር አሁን ላይ ወደ ወደ 230 አካባቢ እንዲሆኑ የማድረግ ስራ ተሰርቷል ማለት ነው በአጠቃላይ በ እንደዚሁም በማሪታይም አገልግሎትም እንደዚሁ የተለያዩ የንግድ ስራዎች እየተሰሩ እንደሆነ ተገልጿል በዋናነት እዚህ ዘርፍ ላይ የተነሳው አንዱ ሀሳብ ኢትዮጵያ የማርታይም የመርከበኞችን ማሰልጠን ወደ ውጭ ገበያ እንደምታቀርብ ይታወቃል በዚህ ዘርፍ ላይ ሰፊ ትኩረት ተሰጥቶ እየተሰራ እንደሆነ አሁንም ዘርፉ ከፍተኛ ፍላጎት ያለው በመሆኑ ኢትዮጵያ በዚህ አገልግሎት ከፍተኛ ቁጥር ያላቸውን ወጣቶችን በመርከብ ማሰልጠን ወደ ውጭ ገበያ እያቀረበች እንደሆነም ና ውጭ ምዛ ማብራሪያም እየተገኘበት እንደሆነ ነው የተገለጸው እነዚህ ሪፖርቶች ከቀረቡ በኋላ በቋሚ ኮሚቴዎቹ የተለያዩ ጥያቄዎች ተነስተዋል በተለይ ቀደም ሲል ሚኒስቴሩም እንዳነሱት ከደረጃ ጥራት ጋር ተያይዞ መናሪያዎች ጋር ያሉ የደረጃ ጥራቶች ከታሪፍ ዎች ጋር ተያይዞ እንደዚሁም ጥያቄዎች ቀርቦባቸዋል እነዚህን ነገሮች ለማሻሻል ሚኒስቴር መስሪያ ቤቱ እየሰራ እንደሆነ ና በተለይ ደረጃቸውን የጠበቁ መናሪያዎች እንዲሰሩ እንዲፈጠሩ ለማድረግ እየሰራ እንደሆነ አገልግሎቱም በኮምፒተራይዝ ሆኖ በኢሲስተም እንዲሰራ ለማድረግ ሙከራዎች መኖራቸውን አንዳንድ አካባቢዎች ላይ እንደተጀመሩ በማንሳት የታሪፍ ጋር ተያይዞ የሚነሱ ጥያቄዎችን ምላሽ ለመስጠት እየተሰራ እንደሆነ ተገልጿል በየአካባቢ ያሉ በየመንገድ መሀል ላይ ያሉ ችግሮችንም ከስርቆት ጋርም ተያይዞ ያሉትን ችግሮች ለመፍታት ከክልልና ከተማ አስተዳደሮች ባለድርሻ አካላት ጋር ጭምር እየሰራ እንደሆነ ነው የተነሳው ከዚህ ከመርከበኛው ስልጠና ጋር ተያይዞ አሁን ላይ ስልጠና እየተሰጠ የሚገኘው በባህር ዳር ዩኒቨርሲቲ ነው እዛ ደግሞ ከዶርምተሪ ጨምሮ እስከ የተለያዩ የክፍል ጥበቶችም ጭምር እንዳሉ በቋሚ ኮሚቴው ጥያቄ ይቀርባል ይህንን ለማሻሻል ምን ስራዎችን ትሰራላችሁ የሚል በዚህም ባህር ዳር ዩኒቨርሲቲ ላይ ያለውን ማሪያ ወይም አሰልጠኛ ተቋም ለማሻሻል የተለያዩ ስራዎች መጀመራቸውን አንስተው ተጨማሪ ግን ሌሎች ቦታዎችም ላይ ይህንን ችግር ለመቅረፍ ና ቁጥሩም ፍላጎቱም ሰፊ ስለሆነ ይህንን ቁጥር ለማሻሻል የተለያዩ ቦታዎች ላይ እነዚህን ትምህርት ቤት ተቋማት ለመገንባት እቅድ መያዙን እንደዚሁ ተገልጿል ማለት ነው ከዚሁ ጋር ከመርከበኞች ጋር በተያያዘ የደሞዝ ከፍተኛ የሆነ የደሞዝ ቅሬታ እንዳለ ና የተለያዩ መርከበኞችም በወጡበት እየቀሩ እንደሆነ ከቋሚ ኮሚቴው ጥያቄ ተነስቶበታል እዚህ ላይ ያለውንም ማብራሪያ ምላሽ ሲሰጡ እንግዲህ የደሞዝ ችግሩ በትክክል ደሞዙ ላይ ያለ ችግር ሳይሆን ተማሪዎቹ በተለይ መጀመሪያ አመታት አካባቢ ላይ የተማሩበትን ትምህርት ክፍያ ከደሞዛቸው የሚቆረጥ በመሆኑ ከደሞዞቸው ላይ የሚቆረጠው ክፍያ ነው ደሞዙን አነስተኛ የሚያደርገው ደሞዝ ክፍያቸውን ከጨረሱ በኋላ ግን ደሞዛቸው ስለሚስተካከል እዚህ ላይ ችግር አይፈጠርም ወደ ተለያየ ሀገራት እየሄዱ የሚቀሩት ባለማወቅ ነው እዚህ ያለው ትምህርት ጥራታቸው ደረጃቸው እዚህ ስለሆነ ያለው ደረጃቸውንም ለማሻሻል ማይችሉበት ሁኔታ ውስጥ ነው የሚገቡት ስለዚህ እሱ እነሱን ባለማወቅ የሚያደርጉት እንደሆነ ና ይህ እንዳይሆን እየተሰራም እንደሆነ ተገልጿል ማለት ነው በምሽቱ ፋና ዘጠናችን ደግሞ ሌሎች ያልተነሱ ጉዳዮችን አካተን በሰፊው የምንመለስበት ይሆናል በኩል ላአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል